ሰላም እንዴት ናችሁ? ሄኖክ ነኝ። ዛሬ እንግዲህ ባለፈው /25 እና አይተን ነበረ አይፒ ሰብኔቲንግ ጋር ሁለት ኔትወርክ ክሬት እንደሚያደርግ አይተናል። ያው በፓኬት ትሬሰር አይተነው ነበር የባለፈውን። አሁን እዚህ ጋር ስኒፕ አድርጌ አምጥቼው ነው ሁለቱ እንደ ለማስታወስ ያክል። ስለዚህ ነበር የሚመስለው ሁለት ኔትወርክ አለን ክላስ ኢምፕሊመንት አድርገናል። ሎጂካል ኔትወርክ አድሬሱ 192.168.10.0 ነው። ሁለት ኔትወርክ አለን ብለናል። በዚህ 126.3 በዚህ 126 ፖስት ያህል መጠቀም እንደምንችል አይተን ነበር። ከዚህ ላይ ደግሞ እዚህ ጋር ያላየነው ራውተር ኮማንድ show IP ራውት ላይ ራሱ ለስንት ሰብኔት እንዳደረግነው ማወቅ እንችላለን። ራውተሩ ጋር ገብተን show privileged ሞድ ላይ show IP ራውት ብንለው ይሄንን መስል አውትፑት ነው የሚሰጠን። ይሄ ኔትወርክ አድሬስ ሰብኔትድ እና ሁለት ሰብኔት አለው ብሎ ይሄንን ያሳየናል ማለት ነው። .0 እና .128 እንግዲህ አሁን በዚህ 126 ውስጥ ነው ያለ፣ በዚህ 126 ውስጥ ነው። አሁን አንድ ኦፊስ ላይ ብታዩ በአንድ ቢሮ ወይም በአንድ ክፍል ውስጥ እስከ 126 ላይኖር ይችላል፣ ከዛ ሊቀንስ ይችላል። ስለዚህ ኔትወርኩን አብዝተን ሆስቱን መቀነስ ብንፈልግ አሁን እዚህ ጋር ሁለት ነው ኔትወርክ ያለን፣ ግን ኔትወርኩ በዛ ይበልና ምን ማለት ነው? ኔትወርኩ በዛ ይበል ማለት ብዙ ኦፊስ ቢኖርና በየኦፊሱ ደግሞ ትንንሽ ሆስት ቢኖር እሱ እንዴት መጠቀም ይችላል የሚለው /25 ነው። እሱን እያሳደግን ስንሄድ እንደምታዩት ሆስት ቢቱ እየቀነሰ ይሄዳል። ኦን የሚሆነው ወይም 8 ቢቶች ናቸው ብለናል። እንግዲህ 0 የሆኑታ መጀመሪያውን /25 ማለት አንዷ ኦን ስትሆን ሌላኛዋ ኦን ስትሆን እንደዚህ እየቀጠለ በሄደ ቁጥር ኔትወርኩ ይበዛል፣ ሆስቱ ደግሞ እየቀነሰ ነው። ምክንያቱም 0 የሚሆነው እየቀነሰ ስለሚሄድ ማለት ነው። ስለዚህ እሱን ደግሞ የምናየው በ/26 ዛሬ የምናየው ደግሞ /26 ነው። ያው ኔትወርክ አድሬስ ዲፎልት ነው ብለናል፣ እሱ አይቀየርም። ይሄንን በ/26 ለስንት ኔትወርክ መክፈል እንችላለን፣ በእያንዳንዱ ኔትወርክ ደግሞ ስንት ውስጥ ይኖረናል የሚለውን ነው ዛሬ ደግሞ የምናየው። ስለዚህ /26 ማለት ነው ሁለት ቢቶች ኦን ሲሆኑ ማለት ነው። ከግራ ነው የምንጀምር ብለናል። ከግራ ጀምረን ለምሳሌ 8ቱን ቢት እንጻፋቸው ነው። እዚህ ጋር 8 ቢት ነው እንግዲህ 0 ያለው 7 8። ስለዚህ 8 ቢት አለን። ከዚህ 8 ቢት /25 ማለት እቺኛው ብቻ ኦን ስትሆን ማለት ነው። /26 ከሆነ ደግሞ እቺኛው ኦን ትሆናለች፣ እነዚህ ይጠፋሉ ማለት ነው። 2 ቢት ኦን ሆኗል፣ ቀሪዎቹ 6 ቢቶች ግን ኦፍ ናቸው። ስለዚህ x = 2 y = 6 ነው። ለዛ ነው ላይ how many subnet የሚለው 192 ማለት 2 ቢት ኦን ማለት ስለሆነ ሶሪ አንድ ነች እቺኛው አንድ ነው የምትሆነው። 2 ቢት ኦን ስለሆነ to the power of 2 ነው። x 2 ስለሆነ to the power of 2 አራት ኔትወርክ ይኖረናል ማለት ነው። ስለዚህ /26 በዚህ ኔትወርክ ላይ ለአራት ይከፍለዋል ማለት ነው። የአንድ ኔትወርክ ነው ራሱ። ይሄንን ደግሞ ለስንት ከፈል ነው? ለአራት ከፈል ነው ማለት ነው። ቀጣይ ደግሞ how many hosts per subnet ነው። how many hosts per subnet ደግሞ እናገኘው 6 ቢት ኦፍ ሆኗል ማለት ነው፣ 0 ሆኗል። ስለዚህ to the power of 6 - 2 ነው። to the power of 6 64 ሲቀነስ 2 62 ሆስት ይኖረናል። what are the valid subnet እንግዲህ ከ0 ጀምረን በብሎክ ሳይዛችን ካውንት ያደረጉ መሄድ ነው ብለናል። ስለዚህ ስንት ነው ብሎክ ሳይዝ? what are the valid ብሎክ ሳይዛችን 256 ሲቀነስ ሰብኔት ማስካችን 192 ነው። 256 ሲቀነስ 192 64 ነው። ስለዚህ ከ0 እንጀምርና እንሄዳለን ማለት ነው አራት እስከሚደርስ ድረስ፣ አራት ኔትወርክ እስከሚደርስ ድረስ። ስለዚህ 0 እንላለን። ቀጣይ 64 ነው፣ ሁለት ኔትወርክ። ቀጣይ 64 ጨምርበት 128፣ ሶስተኛ ኔትወርክ። ቀጣይ 64 እንጨምር 192 ይሆናል፣ አራተኛ ኔትወርክ ማለት ነው። ስለዚህ አራት ኔትወርክ አገኘን። እኚህ ናቸው ማለት ነው ሰብኔቶቻችን፣ ቫሊድ ሰብኔት። what are the broadcast address አሁን ቀለል ነው፣ ምክንያቱም ለ0 የቀጣዩ ሰብኔት አንድ ስንቀንስ before the next ሰብኔት ስለ የ0 ኔትወርክ .63 ማለት ነው። ለ64 .127፣ ለ128 .191፣ ለዚህኛው ደግሞ ከመጨረሻው የመጨረሻው ኔትወርክ እንትን ስንል የመጨረሻው ሰብኔት ማክሲመሙ ሲቀነስ አንድ ነው የምታረጉ። ምክንያቱም ሶሪ የ192 የመጨረሻው እንግዲህ 256 ነው አይደል? ከ256 በላይ መሄድ አይችልም። ስለዚህ ብሮድካስቱ 255 ስለሚሆን ነው እንግዲህ የመጨረሻው ሰብኔት። ስለዚህ በዛ ነው የምንሰራው ማለት ነው። what are broadcast address የሚለውን በዚህ ካየ ነው what are the valid hosts ይለናል። valid host እንግዲህ
በኔትወርኩና ሁሉም ዜሮ ሲሆን ማለት ነው በኔትወርኩና በብሮድካስት አድሬሱ መካከል ነው ብለናል። ስለዚህ ፎር ኤግዛምፕል ለዜሮ ኔትወርክ ምንድነው የሚሆነው ማለት ነው ፈርስት ሆስቱ ሁሉም ዜሮ ሲሆን ዜሮ ነው። ስለዚህ ከአንድ ይጀምራል። ኔክስት ሰብኔት አድሬሱ 64 ነው። ብሮድካስቱ 62 ነው። ስለዚህ ሁለቶችን ሳይጨምር እስከ 62 ድረስ ያለው ሆስት ቫሊድ ሆስት ይሆንልናል ማለት ነው። ስለዚህ ዘ ነምበር ቢትዊን ሰብኔት እና ብሮድካስት አድሬስ ምንድናቸው ማለት ነው ቫሊድ ሆስት ናቸው ማለት ነው። ስለዚህ እንግዲህ ባጭሩ ለማየት እንግዲህ አሁን ያየነው ሰብኔቶቹ እንግዲህ መጀመሪያ ነው የሚሰሩ 0 64 እና 128 192 አለ። ቀጣይ ብሮድካስት አድሬስ እናውቃለን። ለዜሮ ብሮድካስቱ የሚቀጥለው መጀመሪያ ነው ለና ከ64 ሲቀነሳን 63 ይሆናል። ለ64 ደግሞ 127 ለ128 191 ለ192 ማክሲመሙ ወይም እዚህ ጋርም 64 መጨመር ትችላላችሁ። እዚህ ጋር 64 ብትጨምሩበት 256 የሚሆን ሲቀነሳን 255 ይሆናል። ከዛ በኋላ ላስት ሆስታችን ደግሞ እናያለን። ላስት ሆስት ማለት የብሮድካስት አድሬሱ በፊት ነው ከመጠቀም እንችል። ስለዚህ ለ63 አንድ እየቀነሱ መሄድ ነው። ቀላል ነው። እንደዚህ አንድ እየቀነስን እንሄዳለን። አፍተር ዛት አወር ፈርስት ሆስት ደግሞ ከኔትወርክ ሰብኔት አድሬሱ ቀጣይ ያለው ነው። ስለዚህ ከዚህ ቀጣይ ያለው ደግሞ ይሄን ይመስላል። አፍተር ዛት በሁለቱ መካከል ያለውን ግን መጠቀም እንችላለን ማለት ነው። ለሆስታችን አይፒ አድሬስ መስጠት እንችላለን። ኮንፊገር ስናደርግ ለፒሲ ሊሆናል ለቢሮ ተጠቃሚ ለምናምን ብቻ በተጠቀምንበት ሆስት ማንኛውም ሆስት እንጠቀመው ለራውተር ኢንተርፌስም ጨምሮ ማለት ነው እንጠቀመው ይሄን። እነዚህ ግን አይጠቀሙ። እነዚህ አድሬሶች 0 64 128 እና 192 አንድ ኔትወርክ አለ። ለምሳሌ የአንድ ቢሮ አጠቃላይ ኔትወርኩ ይሄ ቢሆን 192.168.10.64 እሱ ኔትወርኩን ነው የሚወክል እንጂ ያንዳንዱን ፒሲ ወይ ሰርቨር ሊሆን ይችላል አይወክልም። ይሄንን አሁን በፓኬት ትሬሰር እንዴት ኢምፕሊመንት ማድረግ እንደምንችል እንየው። ይሄን ይመስላል እንግዲህ ፓኬት ትሬሰር ላይ ዙም ለማድረግ ዙም ላድርገውና እንግዲህ ይሄ ራውተር እንደምናየው አራት ኢንተርፌስ አለው። የራውተር ኢች ኢንተርፌስ እንግዲህ የራሱ ብሮድካስት ዶሜን አለው ላን ስለዚህ እያንዳንዱ እንደ ኔትወርክ ነው የሚቆጠረው። ይሄም የራሱ ኔትወርክ ነው፣ ይሄም የራሱ ኔትወርክ ነው፣ ይሄም የራሱ ኔትወርክ ነው፣ ይሄም የራሱ ኔትወርክ ነው ማለት ነው። ስለዚህ ምንን ስኪም ነው የተጠቀምነው implementing a class C/26 logical network። ስለዚህ አራት ኔትወርክ ነው የሚኖረን፣ አራቱንም ተጠቅመንበታል ማለት ነው። ይሄኛው .0 ኔትወርክ ነው። ይሄኛው .64 .128 እና .192 ኔትወርክ ተጠቅመናል። አይፒ የሰጠነው እነዚህ አውቶማቲክ ነው። አውቶማቲኩ እንዴት እንደሚሰራ እናያለን። ግን እንግዲህ እዚህ ጋር እየገባን ማየት እንችላለን። ዴስክቶፕ አይፒ ላይ DHCP አይፒ አድሬሱ ሰብኔት ማስኩ እና ዲፎልት ጌትዌይ ኮንፊገር አድርገናቸዋል ተደርጓል። ስለዚህ አሁን ቅድም ያልናቸው እነዚህ ነው። ይሄንን ኔትወርክ ነው የሚወክለው እንጂ ቺምፒሲ ሲሆን አጠቃላይ የዚህን ኢንተርፌስ ይሄንን ኔትወርክ አጠቃላይ በ192.168.10.0 ይወከላል ነው እንጂ ለእያንዳንዱ ፒሲ ኔትወርክ አድሬስ ለእያንዳንዱ ፒሲ አይሰጠም ማለት ነው። ባጭሩ 0.64.128 እና .192 ያልናቸው ለእያንዳንዱ ሳይሆን አጠቃላይ ኔትወርኩን ነው የሚወክሉ። እነዚህ አድሬሶች ለምን እንደሚጠቅሙን ራውቲንግ ጋር ለምሳሌ አሁን ይሄ ራውተሩ ኮኔክትድ ነው። አሁን ለምሳሌ እዚህ ሁሉም ኮኔክትድ ስለሆነ ራውቲንግ ጋር ያስፈልገናል። ግን አሁን ሌላ ራውተር እዚህ ጋር ኑሮ ሌላ ኔትወርክ ደግሞ በዚህ ቢኖር ይሄ ራውተር ወይም ይሄ ራውተር እዚህ ስላለው ኔትወርክ አያውቅም። ምክንያቱም ዳይሬክትሊ ኮኔክት ስለሆነ ራውቲንግ ላይ ብናየው ዳይሬክትሊ ኮኔክትድ ስላልሆነ አያውቀውም። ስለዚህ ለዛን ጊዜ ይሄ ራውተር ለምሳሌ ወደዚህ ፒሲ ኢንፎርሜሽን መላክ ቢፈልግ ስለዚህ ኔትወርክ ማወቅ አለበት። ስለዚህ ኔትወርክ እንዴት ነው የሚያውቀው? በዚህ ኔትወርክ አድሬስ ነው እንጂ በየኢንዲቪጁዋሉ አይደለም። በዚህ ኔትወርክ አድሬስ ስለዚህ ኔትወርክ ማወቅ ከፈለገ በዚህ ኔትወርክ አድሬስ፣ ስለዚህ ኔትወርክ ማወቅ ከፈለገ በዚህ ኔትወርክ አድሬስ፣ ስለዚህኛው ማወቅ ከፈለገ ደግሞ በዚህኛው ኔትወርክ አድሬስ ነው የሚሆነው ማለት ነው። ስለዚህ ኔትወርክ አድሬስ የምንጠቀመው ራውቲንግ ጋር ነው። ራውቲንግ ጋር ወደዚህ ኔትወርክ አድሬስ መላክ ከፈለክ ይሄንን ኢንተርፌስ ተጠቀም፣ ይሄኛውን ኢንተርፌስ ያን ኔትወርክ አድሬስ እንጽፋለን እንጂ አሁን ይሄ ራውተር ወደዚህ ኢንፎርሜሽን ይሄን ኔትወርክ ማወቅ ከፈለገ እያንዳንዱን ይሄን አይፒ አድሬስ አናስገባለን። ለእያንዳንዱ ሆስት አይፒ አድሬስ እያስገባ አክኖሌጅ ወይም ማስተዋወቅ አይጠበቅንም። አጠቃላይ ይሄ ኔትወርክ
በዚህ ኔትወርክ አድሬስ ስለሚታወቅ ማለት ነው። የኛው ኔትወርክ አጠቃላይ በዚህ አይፒ አድሬስ ስለሚታወቅ ለራውቲንግ ነው የምንጠቀምበት ለማለት ያክል ነው እንጂ ሆስት የሚሆነው ከዚህ ቀጣይ ያለው .1 የዚህ ብሮድካስት ደግሞ 63 ነው ብለናል እስከ 62 ድረስ ያው ይሄ 62 ያህል ሆስት መጠቀም እንችላለን። ይሄኛውም 62 ይሄኛውም 62 ይሄኛውም 62 ሆስት ነው። እንግዲህ ኔትወርኩ እየቀነሰ ኔትወርኩ እየጨመረ ሆስታችን እየቀነሰ ሄደ ማለት ነው። ስለዚህ በሚቀጥለው ደግሞ ሌላውን ኦን እያደረግን /27/27/28 እያለ ሲሄድ ደግሞ ኔትወርኩ እየበዛልን ሆስቱ እየቀነሰ ይሄዳል ማለት ነው። እንደሱ ነው የምናየው። አሁን እዚህ ጋር ኤክስ ብናየው ስኒፕ ነው ያወጣናት ጂፒ ፎቶዋ ነች። ሾው እዚህ ጋር ሾው አይፒ ራውት ብንለው እንዲያሳየናል። እዚህ ጋር .0/26 78247 ሲለናል። እያንዳንዱ ዳይሬክትሊ ኮኔክትድ ነው። ሲ ማለት ዳይሬክትሊ ኮኔክትድ ስለሆነ ነው ለእያንዳንዱ ራውተሩ። .0 .64 .128 እና .192 አሁን /27 ሲሆን ደግሞ 3 ቢት ነው ኦን የሚሆነው to the power of 3 8 ኔትወርክ ይኖረናል። ሆስቶቹ ደግሞ እየቀነሱ ይሄዳሉ ማለት ነው። ስለዚህ አሁን ይሄ 4 ኔትወርክ አስፈልጎት በእያንዳንዱ 62 ሆስት ቢያስፈልገው እኛ እንደ አድሚኒስትሬተር ይሄንን አይፒ አድሬስ ስኪም መጠቀም እንችላለን ማለት ነው። ኔክስት ደግሞ እንደ ኤግዛምፕል ያው ክሊር የሆነ ይመስለኛል እስካሁን ግን ለመጨረሻ ጊዜ እንደ ኤግዛምፕል /27 እና /28 እናያቸዋለን። የቀለሉ ነው ቢሉ እንትኑ እንደነገርኳችሁ አንድ ነምበር ኦፍ ዋንስ ሲበዛ ኔትወርኩ ይበዛ ሆስቱ እየቀነሰ ይሄዳል። ማለት ነምበር ኦፍ ዜሮስ እየቀነሰ ስለሚሄድ ማለት ነው። ያው እናንተም ኤክሰርሳይዝ አድርጉበት፣ ኤክሰርሳይዝ እናድርግበት በየበለጠ ክሊር እንዲሆንልን ትንሽ ነምበሪንግ ኮንፊውዝ ሊያደርግ ስለሚችል ማለት ነው። ስለዚህ በሚቀጥለው ደግሞ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።